አዲስ 1879 ይህ የአዲስ 1879 የታሪክ ማስታወሻ ነው። በ1768 እንደ አውሮፓውያኑ ቀመር የ38 ዓመት ጎልማሳ የነበረው ጀምስ ብሩስን የሚፈልግ ሰው በካይሮ ከተማ ውስጥ ሉዊጂ ባሉጋኒ ከተባለ ሰዓሊ ጋር የድርቡሾችን ባህላዊ ልብስ እንደለበሰ ለጉዞ ሲዘጋጅ ያገኘዋል። የጀምስ ብሩስ ዝግጅት የዓባይን መነሻ ፈልጎ ለማግኘትና ለዓለም ህዝብ ለማስተዋወቅ በቀይ ባህር በመጽዋ በኩል አድርጎ ወደ ጎንደር ለመጓዝ ነበር። የስኮትላንድ ተወላጅ ሆኖ ጀምስ ብሩስ በኢትዮጵያ ውስጥ ተቆየባቸው ግዚያቶች የሚያስናኑና የሚያስገርሙ ነገሮች እንዳያትታል። በተለይም ኢትዮጵያዊ ለማዶች ከአውሮፓ የተለዩ መሆናቸውን ያስመርበታል። ከዚህ አልፎ ተርፎ ኢትዮጵያውያን ጦርነት መደበኛ ስራቸው ነው። ጦርነትና ህይወታቸው በጥብቅ የተያዙ ናቸው። ከጦርነት ትንሽ ፋታ ሲያገኙም ሁሉም እንደያቅሙ ድግስ እየደገሰ ጮማ ይቆርጣል። ጠጅ ጠላና ካቲካ ላይ ይጠጣ ይጨፍራል። የጦርነት ወሬ ከሰማም መውዚር ወልውሎ ጎራዴ ስለው ይነሳል። ባለቃለቃው ይመደብና ምታ ነጋሪት ክተት ሰራዊት ይላል። ወደማያቋርጠው የርስ በርስ ጦርነትም ይዘፈቃል ይላል። ብሩስ የጦርነት ጊዜ ከአውደ ውጊያው የሰላሙ ጊዜ ደግሞ ከጮማ መቁረጡ ጋር አያይዞ ይግለጽ እንጂ ህዝቡ መቼ እንደሚያርስ ወይም እንደሚሰራ ከየት ያገኘውን ምርት ስንቁ አድርጎ እንደሚዘምትና ፋታ ሲያገኝም በየዳሱና በየአዳራሹ ፍሪዳ እየጣለ አሸሸ ገዳሜ ለማለት እንዴት እንደታደለ ብዕሩ ለመጥቀስ አልታደለም። የመሳፍንት ዘር የሆነውና ከወላጆቹ በርካታ ሀብት የወረሰው ዲታው ብሩስ መደብ ከልጓው ይስባል እንደሚሉ የኢትዮጵያን ምድር ከረገጠበት ጊዜ ጀምሮ ከጎንደር መሳፍንቶች አልተለየም። ውሎ ከንጉሥ ተክለ ሃይማኖት፣ ከቴጌቱ፣ ከጠቅላይ ሚኒስትሩ ከራስ ሚካኤል ሰሁልና ከቆንጆዋ ባለቤታቸው ከወይዘሮ አስቴር ጋር ሆነ። እንግዳቸው ብቻ ሳይሆን ታማኝ ባለሟልና ልዩ ሐኪም እስከ መሆን ደረሰ። ምስጢሩ የትኛው እንደሆነ ብሩስ በቃልም ሆነ በጽሑፍ ባያኖርና ሰበቡን ለማወቅ ባይቻልም ራስ ሚካኤል ሰሁልን እምብዛም አይወዳቸውም። እግራቸውን ስለሳሙትና እሳቸውን ሳያስፈቅድ ያለ አጃቢ ከጎንደር ከተማ ውጪ ርቆ እንዳይሄድ ስለከለከሉት ነው የሚል አስተያየት ቢኖርም ራስ ሚካኤልን ላለመውደዱ በቁንጅናቸውና በተወዳጅነታቸው ስማቸውን ሳይጠራ በማይውለውና ፊት ለፊት ሲያገኛቸውም በሚጠቅሳቸውም በወይዘሮ አስቴር ምክንያት ሳይሆን አይቀርም የሚል ግምትም ለጥላቻው ሰበብ ተሰጥቶታል። ጀምስ ብሩስ ኢትዮጵያን ጠጅ ጠላና ካቲካላ ጠጪዎችና የጥሬ ስጋ ቁርጥ የሚወዱ አድርጎ በብዕሩ ይሳላቸው እንጂ ከጎንደር መሳፍንቶች ጋር ነጋጠባ በሚያዘጋጁት ግብር ወይም ድግስ ግንባር ቀደሙ ቀማሽና አወዳሽ ጀምስ ብሩስ ራሱ ነበር። ከተወላጁ ኩል ጠጁን ጠላውን ካቲካላውን ሲጎነጭና ጥሬ ስጋውንም ግባው ሞቴ ሲለው ኑሯል። የሚገርመው ጥሬ ስጋውን ቢላዋ ፋጭቶ መቁረጥና በሚጥሚጣ ተምትሞ ሲበላ ለተመለከተው የፈረንጅ አበሻ ይመስልም ብሩስ በልቡ ስጋት ነበረበት። ኮሶ ይጣባኛል የሚል ስጋት ግን እንደ ስጋ አበላሉ ይህንን መሰሉ ችግር ሲያጋጥመው ቀረ። እንደሱ አባባልና እምነት የላይል ወንዝ መነሻ ወይም ምንጭ ያለውን ግሽ አባይን ረግጦና ከረግረጋማ ሰፈራ የግልግል አባይን ጅረት ተመልክቶ በሱዳን በኩል ወደ ሀገሩ ሲመለስ የፈራው በሽታ መንገድ ላይ አድክሞ ያስቀረኛል ብሎ ሰክቶ ነበር። እሱ ግን በሽታ ቀርቶ ድካምም አልዳዳው። የጠጣው ጠጅና ወተት፣ የቆረጠው ጮማና የተመገበው ቅቤ ጉልበት ሆኖት ጉዞውን ዘለቀው። ይልቁንም ከጎንደር ቤተ መንግስት እንደሱ ለመሞሸርና ለመቀለብ እድል ያልነበራቸው ዕቃ ተሸካሚዎቹ ከአደጋ ጠባቂዎቹና ሸኞቹ ኢትዮጵያን ተዳከሙ። ሌሎች ፈረንጆችም እግራቸው ሰንበሌጥ ሆነ። ብሩስ ኢትዮጵያን ለቆ ከወጣ በኋላ በአውሮፓ፣ በፈረንሳይ፣ በኢጣሊያ፣ በጀርመንና በዴንማርክ ቆይታ አደረገ። በቆይታው ወቅት ኢትዮጵያ ውስጥ ተመለከቱ የሚለውን ጥሩንም መጥፎንም ሳይለይ ያወራ ጀመር። ወዲያው ግን ከህዝቡ ጋር መላተመን አስከተለበት። በየቦታው ለኢትዮጵያ መጠነኛ ዕውቀት ባላቸው ሰዎች ዘንድ ቁጣና ተቃውሞ ደረሰበት። ሎንዶን ላይ ግን ለየት ያለ ነገር አጋጠመው። ክብርና ዝናን አገኛለሁ ብሎ ያወራው የብሩስ የፈጠራ ወሬ እሱኑ መልሶ ባዶ አደረገው። ብሩስ ለንደን የገባበት ወቅት ቀደም ሲል ስለ ኢትዮጵያ ትንሽ የሚያውቁ እንግሊዛውያን
ተጨማሪ ሐሳብ ለማግኘት የብሩስን ገለጻ ለመስማት ጓጉተው የተጠባበቁ ነበር። ኪንያርድ በሚባለው አካባቢ ተወልዶ ያደገው ብሩስ በሀገሩስ ብዘንድ ተዋቂነትን ከማግኘት ባሻገር በዓለም ደረጃም ዝናን ለማትረፍና እንቁ ለመባል ይፈልግ ስለነበር በጉጉት ለሚጠብቁት እንግሊዛውያን ንግግር ለማቅረብ ኬት እንደሚጀምር ያስብ ጀመር። አዲስ ሐሳብ ነው ብሎ ያሰበውንና አዳማጩንም ጉድ አጀብ ያሰኛል ብሎ ከገመተው የጥሬ ስጋ ታሪክ መጀመሩን መረጠ። ከዚያስ በኋላ ምን ሆነ? ምን ተከሰተ? አስገራሚውን ታሪክ በክፍል 2 ዝግጅታችን ይዘን መጣለን። አብራችሁን ቆዩ። አዲስ 1879